ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናሌ ተከታታዮች በእያላችሁበት ሰላም በያለው ዛሬ ያዘጋጀሁላችሁ ቪዲዮ የኮምፒውተራችን ዋይፋይ አልሰራም ብሎ ካስቸገረን መፍትሄ ሊሆን የሚችሉ አምስት ነጥቦችን በዝርዝር አሳያችኋለሁ ማለት ነው። እነዚህ በዝርዝር የማቀርባቸው መፍትሄዎች አንዱ ማይሰራልን ከሆነ የመጀመሪያው ማይሰራ ከሆነ የሁለተኛው ማይሰራ ከሆነ የሶስተኛው ይያል እስከ አምስተኛ ነጥብ ድረስ ያለውን በመሞከር ዋይፋይያችንን አክቲቭ ምናደርግበት ሲስተም ነው ማለት ነው። እርግጠኛው የምነግራችሁ ከነዚህ ከአምስቱ በአንዱ ሊስተካከል ይችላል። ስለዚህ በጥንቃቄ እንድትከታተሉኝ ይጋብዛችኋለሁ። የመጀመሪያው መፍትሄ ዋይፋይያችን በሚያስቸግረን ጊዜ ቀጥታ ቼክ ማድረግ ያለብን እዚች ጋር ይሄ ዋይፋይ ወይም የብሮድባንድ ቦታ ነው ወይም የብሮድባንድ ምልክት የሚኖርበት ነው። ዋይፋይም ይሄን ያው በብሮድባንድ እየተጠቀምኩ ስለሆነ ነው እንጂ ይሄንን ኬብሉን አውጥቼ ዋይፋይ ላይ ኮኔክት ባረከው የዋይፋይ ምልክት እናያለን ማለት ነው። ስለዚህ ቀጥታ ያው ከኔትወርክ ጋር የተያያዘው ነገር እዚች ጋር ስለሚገኝ ይቺን ክሊክ ራይት ክሊክ በማድረግ ትራብል ሹት ፕሮብለምስ እንለዋለን። ምንጊዜም የኔትወርክ የዋይፋይን ብቻ ሳይሆን የብሮድባንድም ችግር በሚገጥመን ጊዜ ትራብል ሹት ብለን ችግሩን ሶልቭ እንዲያደርግልን ማለት ነው። ኮምፒውተራችን ያ ማለት በዲስክቶፓችንም ሊሆን ይችላል ወይም በላፕቶፓችን ውስጥ የሚገኘው የዋይፋይ ኮኔክሽን ችግሩ ምንድነው የሚለውን ዲቴክት እንዲያደርግልን ትራብል ሹት ፕሮብለም እንለዋለን ማለት ነው። ይሄ የመጀመሪያው ስቴፕ ነው። ትራብል ሹት በምናደርግበት ጊዜ ፕሮብለሞችን ዲቴክት በማድረግ ችግሩን ያቀርብልናል ማለት ነው። ስለዚህ አሁን እንደምትመለከቱት ፕሮብለሙን ዲቴክት እያደረገ ነው። ስለዚህ ይሄ በሚመጣበት ጊዜ ትራብል ሹት ስንል እነዚህ አማራጮች ይመጡልናል። ስለዚህ የመጀመሪያውን I am trying to reach a specific website or folder or on a network የሚለውን ወይም መጀመሪያ ላይ ያለውን ክሊክ በማድረግ ኮኔክሽናችንን አክቲቭ ወይም ዋይፋይያችንን አክቲቭ ማድረግ እንችላለን ማለት ነው። ስለዚህ የኔ ኦሬዲ አክቲቭ ነው ችግር ስለሌለበት ካንስል በማለት እንመለሳለን። እናንተ ግን እዚች ጋር የሚመጣላችሁን ኦኬ በማለት እንቀጥላለን ማለት ነው። በዚህ መስተካከል ካልቻለ የሁለተኛው መፍትሄ ምንድነው? በቀጥታ ሴቲንግ ውስጥ በመግባት ሴቲንግ ኔትወርክ ኤንድ ኢንተርኔት ሴቲንግ የሚለውን በሁለት አይነት መንገድ ማግኘት እንችላለን። አንዱ እዚች ጋር ራይት ክሊክ በማድረግ እናገኛለን። ሁለተኛው ቀጥታ እዚች ታይፕ ሂር የምትለው አጋ እዚች ጋር ሴቲንግ ብለን ጽፈን ሰርች በማድረግ ሴቲንግ ውስጥ ኔትወርክ ኤንድ ኢንተርኔት ሴቲንግ የሚል እናገኛለን ማለት ነው። ስለዚህ ለፍጥነት ይቺ የምትሻል ስለሆነ እዚች ላይ ክሊክ ራይት ክሊክ በማድረግ ያው ይቺ ትመጣለናለች ኦፕን ኔትወርክ ኤንድ ኢንተርኔት ሴቲንግስ የምትለዋ ማለት ነው። ስለዚህ ይቺን ክሊክ እናደርጋለን። ክሊክ ስናደርግ የኔትወርክ እና የኢንተርኔት ሴቲንግ ያለበት ይመጣልናል ማለት ነው። ስለዚህ ይሄ በሚመጣበት ጊዜ በቀጥታ ወደታች ወረድ በማድረግ ይቅርታ እዚች ጋር እንገባና ዋይፋይ የምትለዋን ክሊክ እናረጋታለን። አያችሁት? እቺን ማለት ነው። እቺን ክሊክ እናረጋለን ዋይፋይ የምትለዋን። ዋይፋይ የምትለዋን ክሊክ ካደረግን በኋላ እነዚህ አማራጮች ይመጡልናል።
እኛ የምንፈልገው ግን ማኔጅ ናውን ኔትወርክስ የሚለውን ነው ይሄኛው ማለት ነው። ይቺን እንደምትመለከቷት ይቺን ክሊክ እናደርጋለን። ክሊክ ስናደርግ የኛ ኮምፒውተር ኮኔክት ከዚህ በፊት ኮኔክት የሆነባቸውን ዋይፋይ አይነቶች ያመጣልናል ማለት ነው። ስለዚህ ከዚህ ውስጥ የኛ ዋይፋይ ያለበትን ሴሌክት በማድረግ ለምሳሌ ይሄኛውን ብንወስድ ይሄንን ራይት ክሊክ አድርገዋለሁ። ራይት ክሊክ ሳይሆን ደብል ክሊክ ክሊክ በማድረግ ክሊክ በመናደርግበት ጊዜ ይሄ ይመጣልናል። ፎርጌት እንለዋለን ይሄኛው ማለት ነው። ይቺን ክሊክ እናደርግና ፎርጌት እንለዋለን። ስለዚህ አሁን የኔን ዋይፋይ አጠፋሁት ማለት ነው። ስለዚህ ያን ካጠፋን በኋላ መልሰን የት እንገባለን? እዚህ ጋር በመግባት ዋይፋዩን መልሰን ኮኔክት እናደርገዋለን ማለት ነው። ስለዚህ እዚህ ጋር ያው የዋይፋዩ አይነት ይመጣልናል። ከዛ ኮኔክት ፓስወርድ ሰጥተን ኮኔክት እናደርጋለን ማለት ነው። ይሄ ሁለተኛው ኢንተርኔታችንን ወይም ዋይፋያችንን አክቲቭ የምናደርግበት ወይም የምናስተካክልበት መንገድ ነው ማለት ነው። ሌላው ይሄ ሁለተኛው መንገድ የሚያስቸግረን ከሆነ ሶስተኛው መንገድ በቀጥታ ሶስተኛው መንገድ ዲሴብል ኤንድ ኢኔብል ኔትወርክ የሚል መንገድ ነው። እሱ ጋር በቀጥታ እሱ ጋር ለመግባት አሁንም እዚች ጋር ክሊክ እና ራይት ክሊክ እናደርጋለን። ኦፕን ኔትወርክ ኤንድ ኢንተርኔት ሴቲንግስ ክሊክ እናደርጋለን። ከዛ አዳፕተር ሴቲንግ ቼንጅ አዳፕተር ኦፕሽን የሚለው ጋር እንገባለን። ያው እዚች ጋር ማለት ነው። ቺን ክሊክ እናደርጋለን። ቺን ክሊክ ካደረግን በኋላ ለምሳሌ የኛ ዋይፋይ ይሄኛው ከሆነ ይሄንን ራይት ክሊክ እናደርግበትና ዲሴብል እንለዋለን። ዲሴብል እንለውና ያው ዲሴብል እንደሆነ ከዛ መልሰን እንደገና ኢኔብል እንለዋለን። ከዚያ ኮኔክት ይሆንልናል ማለት ነው። ይሄ ሶስተኛው ኮኔክሽናችንን ወይም ዋይፋይ ኮኔክሽናችንን የምናስተካክልበት መንገድ ነው ማለት ነው። ይሄ ሶስተኛው የሚያስቸግረን ከሆነ ወደ አራተኛው በምንሄድበት ጊዜ እዚያው ሴቲንግ ውስጥ በመግባት ኔትወርክ ኤንድ ኢንተርኔት ሴቲንግ ውስጥ በመግባት ኔትወርክ ኤንድ ሼሪንግ ሴንተር የሚለው ጋር እንሄዳለን። ወደ ታች በምንሄድበት ጊዜ ይህን እናገኛለን። ይህ ወደ ታች ነው የምናገኘው። ከታች ክሊክ ይሄኛውን ክሊክ እናደርግና ክሊክ በምናደርግበት ጊዜ ቼንጅ አዳፕተር ሴቲንግስ የሚል ይመጣልናል። ይህን ክሊክ እናደርገዋለን። ቼንጅ አዳፕተር ሴቲንግስ የሚለውን ክሊክ በምናደርግበት ጊዜ ቅርታ ቼንጅ አዳፕተር ሴቲንግስን ክሊክ በምናደርግበት ጊዜ ይሄ ይመጣልናል። ስለዚህ አሁንም ዋይፋያችን ላይ ራይት ክሊክ በማድረግ ፕሮፐርቲስ የሚለው ጋር እንገባለን። ይቺን ክሊክ እናደርጋለን ማለት ነው። ከዚያ ይቺን ኮንፊገር የምትለው ይሄ ዲስፕሌይ ሲመጣልን ይቺን ኮንፊገር የምትለዋን ክሊክ እናደርጋለን። ይህን ክሊክ በምናደርግበት ጊዜ ይሄ ይመጣልናል። ከዛ አድቫንስድ የሚለውን ክሊክ እናደርጋለን። ይሄ ይመጣልናል። ይሄ ሲመጣ በቀጥታ ይቺ ዋይርለስ ይቺ የምትመለከቷት ይቺን ደብል ክሊክ እናደርጋታለን። ደብል ክሊክ በምናደርግበት ጊዜ ይሄ ቫሊዩ ይመጣልናል። ይሄ ቫሊዩ ይኸው ክሊክ ሳደርግ ይሄ እነዚህ ዝርዝር ነገሮች ይመጣሉ። ከዚያ ከነዚህ ውስጥ እየቀያየርን እንሞክረዋለን ማለት ነው። እየቀያየርን ኦኬ እያልን እንሞክረዋለን ማለት ነው። ስለዚህ ይሄ አራተኛው የዋይፋይ ኔትወርካችንን አክቲቭ የማድረጊያ መንገድ ሲሆን፣
አምስተኛው እና የመጨረሻው መንገድ የሚሆነው በቀጥታ እነዚህ አራቱ አማራጮችን ቢካሉን ምንድነው እናደርገው? ማይ ኮምፒውተር ውስጥ በመግባት ማይ ኮምፒውተር ወይም ዚስ ፒሲ የሚለው ውስጥ በመግባት እዚች ጋር ራይት ክሊክ በማድረግ ማኔጅ ብለን ክሊክ እናደርጋለን። ማኔጅ ብለን ክሊክ በመናደርግበት ጊዜ ይሄ ይመጣልናል። ይሄ በሚመጣበት ጊዜ እዚች ጋር ክሊክ እናደርጋለን። ዲቫይስ ማናጀርን ደብል ክሊክ እናደርጋታለን። ደብል ክሊክ በመናደርግበት ጊዜ ይሄ ይመጣልናል። ከዛ በቀጥታ የት እንሄዳለን? ኔትወርክ አዳፕተር የሚለው ውስጥ። ኔትወርክ አዳፕተር ማለት እዚች ጋር ነች። ይቺን ደብል ክሊክ እናደርጋታለን መልሰን። ደብል ክሊክ ካደረግን በኋላ ራይት ክሊክ ላይው ላይ ይቅርታ፣ ራይት ክሊክ ሳይሆን ኔትወርክ አዳፕተርስ የሚለው ላይ ክሊክ ካደረግን በኋላ ከታች በሚመጡት ድራይቨር የሚባሉ ናቸው እነዚህ። ከነዚህ ውስጥ ከዋይፋይ ጋር ግንኙነት ያለውን ወይም ከኔትወርካችን ጋር ግንኙነት ያለውን በመክፈት ለምሳሌ ይሄኛው ዋየርለስ አዳፕተር ይላል። ይሄንን ራይት ክሊክ በማድረግ አፕዴት ድራይቨር እንለዋለን። ያችሁት ይቺን አፕዴት ድራይቨር እንላለን። ይሄኛውን አፕዴት ካደረግን በኋላ ሌሎችንም በተመሳሳይ እንዲህ አፕዴት የሚያስፈልጋቸው ከሆኑ ለምሳሌ ይሄንን አፕዴት ድራይቨር ብዬ ክሊክ ላደርግ ይሄ ይመጣልኛል። ይሄ በሚመጣበት ጊዜ ሰርች አውቶማቲካሊ ፎር አፕዴትድ ድራይቨር ሶፍትዌር የሚለውን ክሊክ በማድረግ በኮኔክሽን አክቲቭ እናደርገዋለን ማለት ነው፣ ወይም አፕዴት እናደርገዋለን ማለት ነው። ስለዚህ በዚህ አይነት መንገድ ዋይፋያችንን ኮኔክት ወይም አክቲቭ ማድረግ እንችላለን ማለት ነው። ስለዚህ ውድ የዩቲዩብ ቻናሌ ተከታታዮች ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ለዛሬ ያዘጋጀሁት ይሄን ይመስላል። አመሰግናለሁ። ባይ ባይ።